tahun demi. Yesus Yordan, penemuan Tuhan. ኦርቶዶክስ መድረክ ላይ ጌታ አካገኘኝ በኋላ ለኢየሱስ ተዋጅቼ ነው ቆጥቼ ወደ ኢየሱስ ይሁን። እግዚአብሔር የሚነካበት ቦታ አይታወቅ። አሰራሩ ልዩ ልዩ ነው። ገና የተሻለ ነገር ነው የሚያሳየን። የተሻለ ክብር ያሳየናል። የተሻለ ዘመን ያመጣልናል። ክብር ለኢየሱስ ይሁን። በሕይወት መዝገብ ጻፍከኝ፣ በጽድቅህ ጻድቅ ሆንኩኝ። አረጋግጡ፣ መዳናችሁን አረጋግጡ። አይቅለልባችሁ፣ ግድ የላችሁ፣ አይቅለልባችሁ። መንፈስ ቅዱስ ይህን ነገር በልባችን ላይ ያትመው። ሃሌሉያ። በሕይወት መዝገብ ጻፍከኝ፣ በጽድቅህ Jesus.
ይሁን።